ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የትንሣኤ በዓል የሚነግረን በሕይወት መትረፋችንን አንድ ሞትን ያሸነፈ ጀግና በሕይወታችን ላይ መምጣቱን የዘላለም ሕይወት መቀበላችንን ጨለማ ሞት ለዘላለም መሸነፉን ሰምተናል አይተናል። ኢየሱስ ያድነን ዘንድ ዓለምን ሁሉ ያድን ዘንድ ኢየሱስ ክርስቶስ ከሙታን መካከል የለም ተነስተዋል መቃብሩ ባዶ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።